ሰው ክፉ ያርግብኛል ፈራቦት አምስቶም ያሉን ነገር እንትን ስትል ለምን እንደምትለው የበድን አይነት ስሜት ነው የሚሰማው ምክንያቱም በጣም እናቃታለ ያላት ለሰው ድራሽ የሆነ ሰው ነች ምጣፍጥ ነፍስ ያላት ልጅ ነች ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ የናዝራዊት ጉዳይ ለላለፉት ጥቂት ወራት ዝም ተብሎ ምን እንደደረሰች ብዙ ሞሬ እየተሰማል ነበርም አሁን ግን በወጣው አዲስ ዜና መሰረት በእዝውውር የተጠረጠረችው ናዝራዊት ለመጀመሪያ ጊዜ ቻይና ውስጥ ፍርድ ቤት መቅረቧ ተሰምቷል እጽ በማዘዋወር ተጠርጥራ ቻይና ጓንዙ እስር ቤት የምትገኘው ኢትዮጵያዊቷ ናዝራዊት አበራ ካወር በፊት ለመጀመሪያ ጊዜ ፍርድ ቤት መቅረቧንና የመጨረሻውን ፍርድም እየተጠባበቁ እንደሆነ እህቷ ቤተልሔም አበራ ለቢቢሲ ገልጻለች ይሄንንም ዘገባ ያወጣው ቢቢሲ አማርኛ ክፍል ገጽ ነው ናዝራዊት አበራ በቻይና በእዝውውር ተጠርጥራ በቁጥጥር ስር መዋሏ ከተሰማ 6 ወራቶች አልፈዋል እንግዲህ አንድ ሰው እጽ ሲያዘዋውር ከተገኘ የሞት ፍርድ እንደሚበየንበት የሚያዘው የቻይና ህግ በናዝራዊት ላይ ተግባራዊ ይሆናል በሚል በቤተሰቦቿ በቅርብ ዘመዶቿ እንዲሁም በርካታ ሰዎች ዘንድ ስጋትን አሳድሯል ጉዳዩን ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት እንዲሁም ታዋቂ ግለሰቦች በቅርበት እየተከታተሉት እንደሆነ መገለጹ ይታወሳል በቻይና ጓንዙ እስር ቤት የምትገኘው ናዝራዊት ባለፈው ወር ሰኔ 20 ቀን 2011 ዓ.ም ምረት ለመጀመሪያ ጊዜ ፍርድ ቤት ቀርባለች 5.2 ኪሎ ግራም የሚመዝን በሻምፖ መልክ የተዘጋጀ የኮኬን የተሰኘ እጽ ማን እንደሰጣትና እንዴት ልትያዝ እንደቻለች ለአገሪቱ ፍርድ ቤት አስረድታለች የቻይና መንግስት ያቆመላት ጠበቃም ናዝራዊት ከአገር ወጣ እንደማታውቅ የሚያሳይ የጉዞ ታሪክ ማስረጃ እንዲሁም ከወንጀል ነጻ መሆኗን የትምህርቷንና የሥራዋን ሁኔታ ኢንጂነር እንደሆነች የሚያመለክት ማስረጃ ማቅረቡንም እህቷ ቤተልሔም አበራ ለቢቢሲ ገልጻለች እህቷ ማስረጃዎቹን የቀረበባትን ክስ ለመከላከል የላኩት መሆኑን በመጥቀስ የቻይና ህግ ከባድ ሳይሆን አይቀርም እንዳሰብነው እየሄደ አይደለም ግን ተስፋን ቆርጥም ብላለች በሌላ በኩል አቃቤ ህግ ሆነ ብላ ድርጊቱን እንደፈጸመችና የተማረች ሆና ሳለ በስህተት ይህን መቀበል አልነበረባትም ሲል ክሱን ማሰማቱንም ተናግራለች እህቷ በድጋሚ መቼ ፍርድ ቤት እንደምትቀርብ ቁርጥ ያለ ቀን አይታወቅም የምትለው እህቷ ቤተልሔም በቻይና ህግ መሰረት አንድ ሰው ፍርድ ቤት ከቀረበ ከ20 ቀናት አሊያም ከወር በኋላ የመጨረሻው ብይን እንደሚሰጥ መረጃ እንዳላቸውም ተናገራለች በዚህ መሰረት የናዝራዊትን የመጨረሻ ብይን በተስፋ እየተጠባበቁ መሆናቸውንም ተናግራለች እህቷ እንደምትለው በእስር ላይ ያለችው ናዝራዊት በአካል መጎብኘት ባይቻልም ሁለት ጊዜ ደብዳቤ ልካላቸዋለች መጀመሪያ አካባቢ የጉዳዩ ክብደት አልገባትም ነበር እመጣለው ነበር የምትለው አሁን ላይ ክብደቱም ገብቷታል ጭንቀቷም ጨምሯል ስትል ናዝራዊት ስላለችበት ሁኔታም እህቷ በተጨማሪ አስረድታለች በደብዳቤዋ ላይም የተሳሳተ ሰው በማመኔ ቤተሰቦቼንም እኔንም ብዙ መስዋዕትነት አስከፈልኩ ወጥቼ አኮራቸዋለሁ የሚል ሐሳብ እንዳሰፈረችም እህቷ አያይዛ ገልጻለች እንደ ቤተሰብ አሁንም በወሬ የተወሰነ ገንዘብ እንደሚልኩላትና ቻይና ያለውን የኢትዮጵያ ኤምባሲም ዲፕሎማቶች በወር አንድ ጊዜ እንደሚጎበኙት አስፈላጊ በሆነበት ጊዜም እንደሚሄዱ ገልጻለች እህቷ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን